ጤኒስት ሊንክ ቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች የጥቅምት 2013 ዓ.ም ተምረት ለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር መልካም ሞላ ነኝ። በቅድሚያ አርስተ ዜና። በመተከል ዞን ፓዊ ወረዳ ታጣቂዎች በአማራ ላይ የሚፈጽሙትን ግድያና ዝርፊያ የሚያስቆም አካል ለማግኘት አልተቻለም። በወራት ልዩነት አባትና ልጅ ተገድለዋል ሲሉ የህዳሴ ቀበሌ ነዋሪዎች ተናገሩ። በደራ ወረዳ ገብሮ በተባለ ቀበሌ ሽፍቶች በንጹሃን አማራዎች ላይ የሚፈጽሙት ግድያና ዝርፊያ ተጠናክሮ በመቀጠሉ መንግስት የመከላከያ ሰራዊት እንዲያስገባ ተጠየቀ። በነባሩ ጭልጋ ወረዳ አንከር አደዛ በተባለ ቀበሌ በጫካ የሚንቀሳቀሱ የቅማን ታጣቂዎች አንድ የአማራ አርሶ አደርን በጥይት ገደሉ። በሰሜን ሸዋ ዞን የሲያ ደብሩና ዋዩ ወረዳ መምህራን ለማበረታቻ ሽልማት ተብሎ የተመደበው በጀት አልደረሰንም በሚል ላቀረብነው ጥያቄ ምላሽ የሚሰጠን አካል አላገኘንም ሲሉ ቅሬታ አቀረቡ። በሰሜን ጎንደር ዞን ደባርቅ ከተማ የአማራ ወጣቶች ማህበር ስራ አስፈጻሚና በአስተማሪነት ሙያ የሚያገለግለው መምህር መሰረት ጎበዜ ከላይ ታዘናል በሚሉ አካላት ያልተገባ ወከባና ማስፈራሪያ እየደረሰብኝ ነው ሲል ቅሬታ አቀረበ። የሚሉት ዋና ዋና ዜናዎች ናቸው። ወደ ዝርዝር እንለፍ። በመተከል ዞን ፓዊ ወረዳ ታጣቂዎች በአማራ ላይ የሚፈጽሙትን ግድያና ዝርፊያን የሚያስቆም አካል ለማግኘት አልተቻለም። በወራት ልዩነት አባትና ልጅ ተገድሏል ሲሉ የህዳሴ ቀበሌ ነዋሪዎች ተናገሩ። በተለይም ከ2011 ዓ.ም ጀምሮ እስከ ዛሬ ድረስ ዘረፋና ግድያው ያልተቋረጠ መሆኑን የገለጹት በመተከል ዞን የፓዊ ወረዳ ነዋሪ ናቸው። በአማራ ላይ ግድያና ዝርፊያ እየፈጸሙ ያሉት የጉምዝ ታጣቂዎች መሆናቸውን የጠቆሙት በፓዊ ወረዳ የህዳሴ ቀበሌ ነዋሪ የግድያ አፈጻጸሙ አስከፊ መሆኑን ተናግረዋል። እንደ አብነት ሲጠቅሱም ግንቦት 1 ቀን 2011 ዓ.ም አቶ ደጉ በየነ የተገደሉ ሲሆን በወራት ልዩነትም አቶ አብደላ የተባሉ ነዋሪ ከታጣቂዎች በተተኮሰ ጥይት ተገድለዋል። ቄስ ፍሬው አዩ በ2011 ዓ.ም ተገድለዋል። በ2012 ዓ.ም መጋቢት 10 ቀን አበበ ካሴ የሚባል ላም እረኛም በአሰቃቂ ሁኔታ በቀስትና በስለት ሲገደል፣ ሌላኛው አንድ አማራ ከነፍሰ ገዳዮች ግድያ አምልጧል። በተመሳሳይ መጋቢት 10 ቀን 2012 ዓ.ም አቶ ገብሬ ደጌ ላም እየጠበቁ ሳለ እረ በህግ አምላክ እረ ድረሱልኝ እያሉ በጉምዝ ታጣቂዎች በጭካኔ በጥይትና በስለት ተገድለዋል። በወቅቱም ወደ 38 ቁም ከብቶች ተዘርፈዋል። በሚያዝያ ወር 2012 ዓ.ም ሁለት ንጹሃን አማራዎች ሲገደሉ አቶ ስጦታው በለጠና ማሩ ግራዝማች በሚያዝያ 10 ቀን 2012 ዓ.ም ተገድለዋል። አቶ ቻሌ ዘሪሁን ደግሞ በከፍተኛ ቆስለው አካላቸው ቢጎድልም በህይወት ተርፈዋል። ከሰባት ወራት በፊት አባቱን አቶ ገብሬ ደጌን የገደሉት የጉምዝ ታጣቂዎች ጥቅምት 17 ቀን 2013 ዓ.ም ልጁን ወጣት ሞኝነት ገብሬን ከብቶችን እየጠበቀ ሳለ ስለመግደላቸው አሳዛኝ የጭካኔ ወንጀልም ተናግረዋል። ታጣቂዎች ጥቅምት 19 ቀን 2013 ዓ.ም ደግሞ በህዳሴ ቀበሌ አባይ በር አካባቢ አንድ ላም እረኛ ሲገድሉ አቶ ገበየው በላይ የተባሉ አባትን ክፉኛ አቁስለዋል። የክልሉ መንግስት ከሞትም በኋላ አስክሬን ከማንሳት ያለፈ ከነፍሰ ገዳዮች ሊታደገን አልቻለም ያሉት የህዳሴ ቀበሌ ነዋሪዎች ምንም እንኳን ታጣቂዎች የት እንዳሉ ቢታወቅም እርምጃ ሲወሰድባቸው አላየንም ሲሉ ማክለዋል። በ2011 ዓ.ም እስከ አዲስ አበባ ድረስ ለቅሬታችን ምላሽ ሲሰጠን በሚል ተወካዮችን ብንልክም እስካሁን ግን በአካባቢው የመከላከያ ሰራዊት አልሰፈረም ብለዋል። መንግስት ህጻናት፣ ሴቶችና አቅመ ደካሞችን ህይወት ከነፍሰ ገዳዮች መታደግ ካልቻለ ለስኳር ልማት በሚል ወደ ነጠቀን መሬታችን ሊመልሰን ይገባል ብለዋል። ለፓዌ ወረዳ የመንግስት አካላት በለስ ጫካ ተደብቀው አማራን እያደኑ የሚገሉ ታጣቂዎችን ስም ዝርዝር ነግረናል። ዳሩ ግን መፍትሄ የሚሰጥ አካል አላገኘንም። ልጅ ማሳደግ፣ ሀብት ማፍራት አልቻልንም ብለዋል። በፓዌ ወረዳ በህዳሴ ቀበሌ ብቻ እስካሁን ከ600 በላይ ከብቶች ተዘርፈዋል ሲሉ ነው ነዋሪዎች የተናገሩት። በመተከል ዞን የፓዌ ወረዳ ዋና አስተዳዳሪ አቶ ብርሃኑ አሰፋ አማራዎች በታጣቂዎች እየተገደሉ መሆናቸውን አምነው ችግሩን ለመፍታትም በህዳሴ ቀበሌ እንዲሰፍሩ እየጠየቁ መሆናቸውን ተናግረዋል። ጫካ በመሆኑ ለማግኘት አስቸጋሪ ስለሆነ እንጂ ታጣቂዎች እንደሚታወቀው የገለጹት አቶ ብርሃኑ ተገቢ የሆነ እርምጃ እንዲወስድ ኮማንድ ፖስቱን እየጠየቅን ነው፣ ከዛም በላይ ግን ሰው ተደራጅቶ ራሱ እንዲጠብቅም እየሰራን ነው ሲሉ አክለዋል። በፓዊ ወረዳ ከህዳሴ ቀበሌ ነዋሪዎች ጋር የተደረገውን ቆይታ በዩቲዩብ አድራሻችን ይጠብቁ። በደራ ወረዳ ገብሮ በተባለ ቀበሌ ሽፍቶች በንጹሃን አማራዎች ላይ የሚፈጽሙት ግድያና ዝርፊያ ተጠናክሮ በመቀጠሉ መንግስት የመከላከያ ሰራዊት እንዲያስገባ ተጠየቀ። በኦሮሚያ ክልል በሰሜን ሸዋ ዞን ደራ ወረዳ ከኦነግ ሸኔ ጋር ግንኙነት አላቸው በሚባሉ ሽፍቶች በንጹሃን አማራዎች ላይ የሚፈጽሙት የግፍ ግድያ ተጠናክሮ መቀጠሉ እንዳሳሰባቸው
በሸዋ የደራ አማራ ማነት አስመላሽ ኮሚቴ ሰብሳቢ መምህር ኃይለ ሚካኤል አሪያ ተናግረዋል። የኦሮሚያ ክልል መንግስትም ሆነ የደራ መስተዳድር አካላት አማራን ከነፍሰ ገዳዮች እየታደጉ ባለመሆኑ የፌደራል መንግስት እጁን እንዲያስገባ ጠይቀዋል። መምህር ኃይለ ሚካኤል እንዳብነስ ሲጠቅሱም በደራ ወረዳ በቱቲ ዞን ገብሮ በተባለ ቀበሌ አመዳሚት ጎጥ ላይ ትናንት ጥቅምት 19 ቀን 2013 ዓ.ም ከቀኑ 5 ሰዓት ላይ አዝመራ እየጠበቁ የነበሩ አባትና ልጅ በጥይት ተገድሎ መገኘታቸውና ዛሬ ሥርዓተ ቀብራቸው መፈጸሙን አስታውቀዋል። በተመሳሳይ ቀበሌ ከ15 ቀናት በፊትም ሁለት ወንድማማቾችና አንድ የኦሮሚያ ልዩ ኃይል አባል ከታጣቂዎች በተተኮሰ ጥይት የተገደሉ ሲሆን የቆሰለ ሰው ስለመኖሩን ተናግረዋል። ታጣቂዎች የጸጥታ አካላትን ጭምር መንገድ ላይ ጠብቀው በመቆየት እየገደሏቸው መሆኑን ተናግረዋል። ከቀናት በፊትም በደራ ዋና ከተማ ጉንዶ መስቀል ከተማ ቀበሌ ሁለት አካባቢ ሳይቀር ለሊት ላይ ማንነታቸው ያልታወቁ ታጣቂዎች አንድን ሰው ከመኖሪያ ቤቱ በማስወጣት ገድለዋል። በደራ ወረዳ እገታ፣ ግድያና ዝርፊያ በተደጋጋሚ እየተፈጸመ ነው ያሉት መምህር ኃይለ ሚካኤል አንዳንድ የጸጥታ አካላትም መሬቱን እንጂ አማራን አንጠብቅም እንደሚሉ ጠቅሰው የፌደራል መንግስት ጣልቃ ገብቶ ማስተካከል አለበት ሲሉ አሳስበዋል። የፌደራል መንግስት ጣልቃ ገብቶ ህዝቡን የማይታደግ ከሆነ ግን የዘር ማጥፋት እንዲፈጸም የፈቀደ መሆኑን ማወቅ አለበት ብለዋል። የሰሜን ሸዋ ዞን የደራ ወረዳ ዋና አስተዳዳሪ አቶ ታደሰ ቦዳናን በስልክ ለማነጋገር ያደረግነው ጥረት ፈቃደኛ ባለመሆናቸው አልተሳካም። ከቀናት በፊት ለደራ የተፈቀደ ደረጃውን የጠበቀ ከፍተኛ ትምህርት ቤት መከልከሉም ከአማራ ማንነት ጥያቄ ጋር ተያይዞ አካባቢው እንዳይለማ የሚፈልጉ አመራሮች ሆነ ብለው ያሳጠፉብን እድል ነው ሲሉ ቅሬታ ማቅረባቸውና የትምህርት ጽህፈት ቤት ኃላፊው ማስተባበያ መስጠታቸው ይታወሳል። በነባሩ ጭልጋ ወረዳ አንከራ ደዛ በተባሉ ቀበሌ በጫካ የሚንቀሳቀሱ የቅማንት ታጣቂዎች አንድ የአማራ አርሶ አደርን በጥይት ገደሉ። በነባሩ ጭልጋ ወረዳ አንከራ ደዛ ቀበሌ ልዩ ስሙ ጅናምባ በተባለ አካባቢ አቶ በላይ አሰፋ የተባሉ በማንነታቸው አማራ የሆኑ አርሶ አደር ትናንት ጥቅምት 19 ቀን 2013 ዓ.ም ከቀኑ 11 ሰዓት አካባቢ በጫካ በሚንቀሳቀሱ የቅማንት ታጣቂዎች በጥይትና በስለት ተገድለዋል። አቶ በላይ አሰፋን ገድለው በርካታ ከብቶችን ዘርፈው ለማምለጥ ቢሞክሩም የአካባቢው ማህበረሰብ ባደረገው ጥረት ምንም እንኳን የአቶ በላይን ነፍስ ማትረፍ ባይቻልም ከብቶቹን ለማስቀረት መቻሉ ተነግሯል። ባለትዳርና የልጆች አባት የነበሩት የአቶ በላይ አሰፋ ሥርዓተ ቀብርም ዛሬ በአንከር አደዛ ቀበሌ እንደሚፈጸም የደረሰን መረጃ አመልክቷል። መንግስት የህዝቡን ሰላምና ደህንነት ማስከበር አልቻለም የሚሉት የአካባቢው ነዋሪዎች ከሰሞኑ በጭልጋ ወረዳ በአይከል ከተማ በዘሬው አንድ ቀበሌ ሐሙስ ገበያ ላይ አንድ አማራ በታጣቂዎች ታፍኖ ተወስዷል። ነገር ግን ከስድስት ቀናት የእገታ ቆይታ በኋላም ከቤተሰብ የተውጣጣ 280 ሺ ብር ተከፍሏቸው ከቀናት በፊት እንደተለቀቀ ነዋሪዎች አስታውቀዋል። አይከል መሃል ከተማ ላይ ሳይቀር ገብተው ማንነት እየለዩ የእገታና የዝርፊያ ወንጀል እየፈጸሙ ባሉ ነፍሰ ገዳዮች ላይ መንግስት የማያዳግም እርምጃ እየወሰደ ባለመሆኑ በየጊዜው ንጹሐንን እየገበርን እንገኛለን ብለዋል ነዋሪዎቹ። በሰሜን ሸዋ ዞን የሲያ ደብሩና ዋዩ ወረዳ መምህራን ለማበረታቻ ሽልማት ተብሎ የተመደበው በጀት አልደረሰንም በሚል ላቀረብነው ጥያቄ ምላሽ የሚሰጠን አካል አላገኘንም ሲሉ ቅሬታ አቀረቡ። በሰሜን ሸዋ ዞን ሲያ ደብሩና ዋዩ ወረዳ የሚገኙ መምህራን በየዓመቱ ሰኔ 22 ቀን ለሚከበረው የመምህራን ቀን በሚል በመንግስት በጀት እንደሚመደብ ገልጸዋል። ባለፉት 2 እና 3 ዓመታትም መምህራንን ለማበረታታት በሚል ከተመደበው በጀት ግዥ ተፈጽሞ የድርሻቸውን እንደወሰዱ አውስተዋል። ይሁን እንጂ ለ2012 ዓ.ም ሰኔ ለሚከበረው የመምህራን ቀን በሚል በጀት የተመደበ ቢሆንም በኮሮና ወረርሽኝ ምክንያት በዓሉ እንዳልተከበረ አውስተዋል። የሲያ ደብሩና ዋዩ ወረዳ መምህራንና ተወካዮች ባላወቁት ሁኔታ በጀቱ ለልማት ውሏል መባሉ ቅሬታ ፈጥሮብናልም ብለዋል። ለመምህራን ማበረታቻ ተብሎ የተመደበ በጀቱ ያለኛ ይሁንታ እናውቅና ለየትኛው ልማት ዋለ በሚል ቅሬታ ብናቀርብም ከማዳፈን ያለፈ ተገቢ ምላሽ የሚሰጠን አካል አላገኘንም ብለዋል። እስካሁን ድረስ ከ10 ያላነሱ በወረዳው የሚገኙ ትምህርት ቤቶች መምህራን ቅሬታቸውን እንዳቀረቡ የተገለጸ ሲሆን የትምህርት ጽህፈት ቤት ኃላፊ አቶ ጎርፉ መገርሳ ግልጽ የሆነ መረጃ ሊሰጡን አልቻሉም ብለዋል። ይህን ተከትሎም ወደ ሲያ ደብሩና ዋዩ ወረዳ ህዝብ ቅሬታ ሰሚ ጽህፈት ቤት አቅንተን አቤት ብንልም የጽህፈት ቤት ኃላፊው አቶ ዮሐንስ ግርማ የቅሬታ ሰሚ ባለሙያውን የያዝከውን ኬዝ አቋርጥ በማለታቸው ለቅሬታችን ምላሽ ማግኘት አልቻልንም ነው ያሉት። በሲያ ደብርና ዋዩ ወረዳ የመምህራን ማህበር ጸሐፊ የሆኑት አቶ ደረጀ ነጋሽ መምህራን ከበጀት ከጂኤጂና ከካርታና ከድገት ጋር በተያያዘ ያነሷቸውን ቅሬታዎች በመጋራት ለተለያዩ ተቋማት ለማቅረብ ቢሞክርም እስካሁን መልስ አልተገኘም ብለዋል።
የወረዳው ትምህርት ጽፈት ቤት ኃላፊ አቶ ጎርፉ መገርሳ በኮሮና ምክንያት መምህራን ስላልነበሩና ለመወያየትም አስቸጋሪ ስለነበር በጀቱ በአስተዳደር ምክር ቤት በኩል ተዘውሮ ለልማት ስለመዋሉ ገልጸዋል። ቅሬታው በተደራጀ መንገድ አልደረሰኝም ያሉት አቶ ጎርፉ የቅሬታ አፈታት ሂደቱን መከተል ሲገባቸው አልፈው ወደ ሚዲያ መሄዳቸው መብት ቢሆንም አላስደሰተኝም ብለዋል። በወረዳው የህዝብ ቅሬታ ሰሚ ጽፈት ቤት የህግ ባለሙያ የሆኑት አቶ ሽመልስ ኃይሌ በበኩላቸው ከመምህራን የቀረበልኝ ቅሬታን መርምሬ ትምህርት ጽፈት ቤት ምላሽ እንዲሰጥበት ብጠይቅም ፈቅዶ መልስ የሚሰጥ አላገኘውም ብለዋል። በተጨማሪም የበጀት አጠቃቀሙ እንዴት ነበር በሚል በመመሪያው መሰረት ለማጣራት ደብዳቤ ብጽፍም የጽፈት ቤት ኃላፊው አቶ ዮሐንስ ግርማ ማህተም በመከልከላቸው ለመስራት አልቻልኩም ነው ያሉት። የሲያ ደብሩና ዋዩ ወረዳ የህዝብ ቅሬታ ሰሚ ጽፈት ቤት ኃላፊ አቶ ዮሐንስ ግርማም ለቀረበላቸው ቅሬታ ምላሽ ሰጥተዋል። የመምህራንን ቅሬታ እንደሚጋሩት ገልጸው ነገር ግን ከበጀት ጋር በተያያዘ ያለውን ሰነድ ለመፈተሽ የሚያስችል መመሪያ እንደሌለ ብገልጽላቸውም አንዳንዶቹ አልተረዱኝም ብለዋል። ባለሙያውንም የከለከልኩት መመሪያ ጥሶ እንዳይሰራ በሚል እንጂ የመምህራንን ቅሬታ እንዳይፈታ በሚል አይደለም ሲል አስተባብሏል። ቅሬታ ካቀረቡ መምህራንና ከተለያዩ የተቋማት አመራሮች ጋር ያደረግነውን ቆይታ በአማራ ሚዲያ ማዕከል የዩቲዩብ አድራሻችን የምናጋራ ይሆናል። ወደ መጨረሻው ዜና ስናልፍ በሰሜን ጎንደር ዞን ደባርቅ ከተማ የአማራ ወጣቶች ማህበር ስራ አስፈጻሚና በአስተማሪነት ሙያ የሚያገለግለው መምህር መሰረት ጎበዜ ከላይ ታዘናል በሚሉ አካላት ያልተገባ ወከባና ማስፈራሪያ እየደረሰብኝ ነው ሲል ቅሬታ ቀረበ። በሰሜን ጎንደር ዞን ደባርቅ ከተማ ነዋሪ የሆነው መምህር መሰረት ጎበዜ በአማራ ወጣቶች ማህበር ስራ አስፈጻሚነትና በደብር አንደኛ ደረጃ ትምህርት ቤት በአስተማሪነት እንደተሰማራ ገልጿል። መምህር መሰረት ጎበዜ እንዳለው ከሰሞኑ በአማራ ላይ የሚፈጸመው የዘር ማጥፋት ወንጀል ይቁም በሚል የአማራ ብሔራዊ ንቅናቄ አብን የጠራውን የተቃውሞ ሰልፍ እንደ አንድ አማራ ይመለከተኛል በሚል ሲያስተዋውቅ መሰንበቱን ተናግሯል። ይህንን ያደረገው የአብን አባል በመሆኑ ነው በሚሉና ከዞን ታዘናል ባሉት በደባርቅ ወረዳ ትምህርት ጽህፈት ቤት ኃላፊ አቶ መላኩ ከሌላ አንድ ሰው ጋር በመሆን ትምህርት ቤት ድረስ በመምጣት እረፍ በማለት በቃል አስጠንቅቀውኝ ተመልሰዋል ነው ያለው። ጥቅምት 17 አቶ መላኩ እንዲሁም ጥቅምት 19 ቀን 2013 ዓ.ም ደግሞ የወረዳው አፈ ጉባኤ የሆኑት አቶ ሰለሞን አንዳርጌ በማስተምርበት ደብር አንደኛ ደረጃ ትምህርት ቤት በመምጣት አስጠንቅቀውኛል ብሏል። ተረጋግቼ እንዳላስተምር በሶስት ቀናት ውስጥ ሁለት ጊዜ መጥተው ማስፈራሪያና ዛቻ መሰንዘራቸው እጅግ በጣም አሳዝኖኛል ሲል ነው መምህር መሰረት የተናገረው። እኔ ከማስተማር ሙያዬ ባሻገር ሌላ ስራ እንደማልሰራ እያወቁ ለምን ማስፈራራት እንደመረጡ አልገባኝም ያለው መምህር መሰረት ይህ አካሄድ ለማንም ለምንም ስለማይጠቅም የሚመለከቱ አካል እርምት እንዲሰጥበት ጠይቋል። በደባርቅ ከተማ የደብር አንደኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት አቶ ተካ አስምሮ በበኩላቸው ጥቅምት 17 ቀን 2013 ዓ.ም የወረዳው ትምህርት ጽህፈት ቤት ኃላፊ አቶ መላኩ ከሌላ አንድ ሰው ጋር በመሆን ትምህርት ቤት ድረስ መጥተው ስለ መምህር መሰረት ተነጋግረናል ብለዋል። የአብን አባል ነው እንዲሁም ቅስቀሳ እያደረገ ነው በሚል ቅሬታ አንስተው እኛ የምናውቀው መምህር መሰረት ስራውን ሲሰራ እንጂ ሌላ ነገር አናውቅበትም የሚል ምላሽ መስጠታቸውን ጠቅሰው በዚህን ተግባብተው መመለሳቸውን አስታውቀዋል። ይህ ባለበት ሁኔታ ጥቅምት 19 ቀን 2013 ዓ.ም የወረዳው አፈ ጉባኤ አቶ ሰለሞን አንዳርጌ ከሌላ አንድ ሰው ጋር መጥተው የመምህር መሰረትን ጉዳይ አጀንዳ ማድረጋቸውን የገለጹት አቶ ተካ ተነጋግረን ከተመለሱ በኋላ በድጋሚ ሌሎች መምጣታቸው አልገባኝም ብለዋል። ለወላጅና መምህራን ኮሚቴም ስለ መምህር መሰረት ሪፖርት አድርገው መሄዳቸውን እንደሰሙ የተናገሩት አቶ ተካ እኔም አካሄዱ ያልተገባ ተጽዕኖ የሚያሳድርና ለመምህራን የማይጠቅም በመሆኑ የሚመለከቱ አካል እንዲያስተካክል ጠይቄያለሁ ብለዋል። የትምህርት ጽህፈት ቤት ምክትል ኃላፊ አቶ መላኩ ለተነሳባቸው ቅሬታ ምላሽ ለመስጠት አልፈቀዱም። የወረዳውን አፈ ጉባኤ አቶ ሰለሞን አንዳርጌን የስልክ አድራሻ ባለማግኘታችን ለጊዜው ምላሻቸውን ለማካተት አልቻልንም። ከአማራ ሚዲያ ማዕከል የጥቅምት 22/2013 ዓ.ም ዕለታዊ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር አብሬያቸው የቆዩት መልካም ሞላ ነበርኩ። ሰላም።